ተናይስልን ወደ ተመልካቾቻችን እንዴት አላችሁልን? ሀገሪናት እንኳን ወደ እናንተ ማድረስ ከጀመርንበት ጊዜ ጀምሮ ልዩ ልዩ ፕሮግራሞችን ያደረስናችሁ ነው የምንገኘው። ዛሬም እንግዲህ ከሀገሪናት እንኳን ልዩ ወቅታዊ ፕሮግራም ውስጥ አንዱ የሆነውን ስለ ኢትዮጵያ ብለው ስለ ሀገራቸው ብለው የተሰማሩበት ሙያ ላይ ሁሉ ሆነው ሀገራቸውን የሚያስቡ በቻሉት አቅም ለሀገራቸው የሚከፍሉትን ዋጋ የምናሳይበት ፕሮግራማችን እኔስ ለሀገሬ ነው። እኔስ ለሀገሬ እያንዳንዱ ዜጋ ለሀገሩ የሚያበረክተውን አስተዋጽኦ ራሱን የሚጠይቅበት ፕሮግራም ነው። በተለይም ደግሞ ቃል መግባት ብቻ ሳይሆን በተግባር ተገኝቶ የትግል ሜዳው ላይ በመሰለፍ ለሀገሩ የሚያበረክተው አስተዋጽኦ በዚህ ፕሮግራም ይዳሰሳል። ዛሬም ለሀገራቸው ሲሉ በደከመ ኑሯቸው ሀገራቸውን የሚያስቡ ሰዎች አሉ። ከነሱ መካከል አንድ እናት ወደ እናንተ ይዘን መተናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፕሮግራሙን እንድነሳ መንግስቴ አዘጋጅቼ ወደ እናንተ አደርሳለሁ። አንቺ አምላክ ቢሰጥ ባላለሁ እድሉን ለመስጠቱ አመሰግናለሁ። በሰማነው መረጃ መሰረት እርስዎ የእርስዎ ልጆች ሆኑና እንዲሁም የልጅ ባሎትን ጨምሮ ወደ ዘመቻ የላኩ እናት መሆነውን ሰምቻለሁ። ይህ እንዴት ሊሆን ቻለ ሚለውን ነገር ቆይታ ለማድረግ ነው እርሶ ጋር የተገኘ ነው እና ስላገኘ ነዎት በጣም ደስ ብሎናል። ተወረረ ሲባል ምንድነው የተሰማዎት ስሜት በዛ ሰዓት? አስታውሳለሁ፣ በጣም ሽቀኛ ሀገር ተወረረ ሲባል በጣም ጨነቀኝ። ሀገር እንዴት ምን መጣብና በጣም ጨነቀኝና እንዴት ያለ ጉድ መጣብና አይተነው ማናውቀው ነገር ይሄ በዚህ ተማማዘው ልጆች ልንይ ነው ሲሉት ምንድነው ያለው? መዝግበን መጣንኛ እየሰማን እዚህ መቀመጥ ያለብንም ብለው ተመዘገብን ምናምን ሲሉ መጀመሪያ ጨነቀኝና እንዲሁ ትታችሁኝ ታጥቀሙኝ እንላቸው። እናትም እኮ እናታችን እኮ ተወራ ነው ያለ ሲሉ እንደገና መለስኩና መቼስ አገር ተለለ እኔም መቀበር አይቻልም ይሄ ሄዱ እሷ ተለለች መኖር አይቻልም ሄዱ በሰላም ንሰደርጎቸው ማታ ነው ወጣው ይሄዱ ያደሩ ቡና አፍልቼ ጀርባ ፋፋቸው አውርሻ ሰደርኳቸው። ስለ ልጆቹ ይንገሩ ማን ማን ይባላሉ? ጌትነት አስራት፣ ጌትነት አስራት፣ ዮሐንስ አስራት፣ ይርጋለም አስራት፣ ተመስገን ሱላለው፣ ላይኑ ግርማ አምስት ማለት ነው። አማቸው ጋር ማንነት ማንነት የትገኛ ሶሽና ማገር በጣም የሚገርም የሀገር ፍቅር ስሜት ነው። እንደው ልጆች ሆይ የምግብ ያሳደጓቸው እንደዛ ቢሆን ነው እንጂ ሁሉ ልጅ ወደዛ ሄደው መቼም ዝም ብሎ አይሄድም እና ሀገራቸውን እንዲወዱ እንዲጠብቁ አድርገው በማሳደጎት ኩራት ሊሰማዎት ይገባል። ሀገራቸው አገር ተለለኩ መኖር አይቻልም። ሰው አትደባደቡ፣ አትመታቱ፣ ሰው ገሎ ቢሄዱት መታሰራለ ምን አለ ሞታል። ይሄ ደከመን እናተፈን ይገልብሃል። መጦ በሮ መጦ ስጋራ ተጣላ ወደ ስራቸው ሄዱ። ወደ ትምህርታቸው ሄዱ ነው እንጂ ምን ሌላ ነገር አላስተምርም። በሉ ወደ ስራቸው ነው። የደግፎት ነበር። እንዴት ነበር እዚህ እያላችሁ ታሳልፉት? በአለም ላ ጊዜ እንዴት ነበር ምታሳልፉ? በጣም አርጌ ነበር ማሳልፈው። አርጄ የአመት ድብድፍ ደብድፌ አርጄ ተጋግሬ እኔ ሰውዬን ማሳለፍ። ባለቤቴም ነበረ ያው ስራ የቀን ስራ እየሰራ ነበር የሚኖር። እዚህ አለም ተለየብኝ። ከዛ ልጆቹ ሲረዱ የቀን ስራም እየሰሩ እየተማሩ እያሉ አሁን ግን ለራሴ መጥቻለሁ። እንኳን ለሰው ላስተምር እነሱም ሄዱ ልጆቹ። አዎ አንስቶ የለም ምንም የለም። አህዱ አንስቼ አረቂ ነው። ሁሉም በአንድ ጊዜ ነው የሄዱት? ሁለቶች ቀደም ይላሉ። ምን ያህል ጊዜ ሆናቸው? ያኛው 25 ወደ 27 ዓመት ይሆናል። ተመቶ ዙር እየሰራ ነው አዋሳ። አዎ እዚህ ነው እንደገቡ ናቸው። እዚህ ሌላኛውስ? እሱ 9 ዓመት። 9 ሌሎቹ ሶስቶቹ አሁን ነው የገቡት። ክተቱ ነው የሄዱት። ሁሉም መከላከያ ነው የገቡት? አዎ መከላከያ ነው። መከላከያ ልዩ ኃይልም መከላከያ ልዩ ኃይልም የገባም ማለት ልዩ ኃይልም መከላከያ ነው። ቢኖሩ ይደግፈውት ነበር? አዎ ደግፈው ነው። አረቂም አልሸጥም ነበር።
ሸጥም ነበር። አሁን ያው በሰው በዱቤ ነው የምገዛ። ማመጣ አስተቀው ሰጠኝ። ያን ሽጬ ተርፍታለኝ ይበላለሁ፣ ተርፍታለኝ ነው በግድ ሞልቼ ለሰውየው እሰጣለሁ። ኢትዮጵያ ለእርሶ ምንድን ነች? እናቴ ከኢትዮጵያ በላይ ማን አለ? እናትና ሀገር እኮ አንድ ናት። አሁንም ቢሆን ከሆነ አብሬ ብረዳ ባላቀብል ደስ ይለኛል። በህድ ማለት ነው፣ አቅም ቢኖረኝ በህድ ደስ ይለኛል። ግን አቅም የለኝም። በሄዱ ግን ምን ያደርጋሉ? እርሶ በሄዱ ምን ያቀብላሉ? መቼም እንደ አቅሜ መቼ ሳዝ ላይ ብሞት ምን ችግር አለ? ሀገሬ ለእናቴ ብሞትላት እኔ ብዙ መንግስት አይቻለሁ፣ ግን እንደ ዘንድሮ እኔ ብዙ አይቻለሁ። አዝኜ ጦለት እያረግ ገብርኤል ጦለት ነው ያለሁ። እስቲ ኢትዮጵያ እንድናርግልን፣ ሰላም አርግልን እባክህ፣ እባክህ ወጠን እንድንገባ፣ ውለን እንድንገባ፣ ተኝተን እንድንነሳ እባክህ ሰላም አርግልን እያል እነገራለሁ። ጦለት አረጋ አሁን ማርፍጃ ነን ያጣ። እድሜው ስንት ነው? እኔ ሰባ አመቴ ነው። የጤንነቱ ሁኔታ እንዴት ነው? እኔ ያመኛ ጡቴ ነው ተቆርጦ የተቀጠለ ነው። ይሄም ግራ ቀኙ ይሄ ሲስተዚ ሽወነኝ አሰድ ስራመድ ያመኛ ጉዞ አለድም አይሆንልኝም። የዋርቅን የሚያመጣልኝ የውልሽ ነው የሚያመጣልኝ የሰው ደንበኛ እሱን አለችው ሽጭ ሰጠዋለሁ። ሰዎች ምን ይለውታል? ግን በመንገድ ስንገናኝ በደር ስንገናኝ አይዞሽ ይመጡልሻል ምናምን ይደውላሉ ብለሽ ስጠይቅ የለም ስላቸው ይመጣሉ ነገር ይዛ ነገር የሚለኝ ጀግና ኖት አይዞት ሚላለንማ ይላሉ። ያንማ ይለኛል። ምን ለሆነ የሚለኝ ብትወልጃ አደል የላክሽ ብትወልጃቸው አደል የላክሽ ለሀገር ያንቺ ብዙ ልጆች ሰደሻ ልከሻል በቃ ሞራን ይሰማሽ ምናምን ማዘን ትቼ እሺ እውነታችሁ ነው ለሀገራችሁ ነው ብን ሞት ስናቀር ቤተሰቦቼ በቃ የወታደር ቤተሰብ በመሆኔ በጣም እድለኛ ነኝ። ደስ ነው ያለኝ። እኔ ራሱ ደር ነበር ለህድብ ትንሽ ልጅ አለኝ። እስከ ልጅ ልመዘገብ ሰድ ትንሹ ልጅ 18 ዓመት አልሞላውም ገና 15 ዓመት ነው። ከዛም በኋላ ደግሞ 32 ዓመት ነኝ። ከዛም በኋላ ስለወለድኩ ይኸው እድሉን አላገኘሁም እንጂ እኔም ለመመዝገብ በቃ ፈቃደኛ ነበርኩ እና በጣም ደስ ያለኝ የወታደር ቤተሰብ በመሆኔ በጣም እድለኛ ነኝ። እንሄዳለን ሲሉሽ ምን አልሻቸው? በቃ እኔ ልጄን በጣም ወደው ነበር። የመጀመሪያም ልጄ ነው። በጣም ስለምወደው ትንሽ በቃ ደንግጫለሁ። ከዛም በኋላ ግን በቃ ደስ ነው ያለኝ። ይኸው ባለቤቴም ይኸው ሂዷል፣ ተመቶ መጥቷል። ግን ይኸው አሁን እዛው ነው ሳለሁ ሳልጨርስ አልመጣም ብሎ ሄዷል። በጣም ደስ ብሎኛል። ምንም አልመሰለኝም። በቃ እንኳን ተመታ ለሀገር ነው ያልኩት። እኔ ራሱ ነው ዲጆም እዛ ነው ያለው፣ ክልል 6 ነው ያለ። አሁን ይደውልኛል፣ ደህና ነው። እስኪ ስለ ኢትዮጵያ ስለ ሀገር መከላከያ ንገረኝ እስኪ። መከላከያ፣ ልዩ ኃይል፣ ፋኖ፣ በቃ ሚኒሻ በጣም እንደምወዳቸው ነው። ልክ እንደ ሀገራችን በቃ ኢትዮጵያ ማለት እናታችን ናት፣ እናታችን ናት። እኔ አሁንም ፈቃደኛ ነኝ ለመሄድ እሄዳለሁ። እናትሽ እና አንቺ እንግዲህ አብራችሁ ነው እዚህ እየኖራችሁ ያሉት። እናትሽም ይህ ሁሉ ልጅ ልከው አማቻቸውን ልጃቸውንም ልከው ቁጭ ብለዋል እና ስለ እሳቸው ምን ትይናለሽ? እሷ የእናት ጉዳይ ስለሆነ ብዙ ልጁም ስለሄደባት በጣም እንትላለች። ግን ችግር የለውም ለእናት ሀገራችን እስከሆነ ድረስ እንዳታለቅሽ እንዳታዝኝ ደስ ነው የሚል ነው የሚላ እያልኩ ነው መጽናናት። እንደውም ግን አንድ ወንድሜ ግን ይጠፋል ዮሐንስ አስራት ይባላል። እሱ ሶስተኛ ወሩናውን ይዟል። ይሙት ዳን የምናውቀው ነገር የለንም። ሌሎች ግን ይደውላሉ፣ ደህና ናቸው። እንደዚህ ለወራሪው ኃይል ምን ይላል? ምን ታያለሽ? ለወራሪው ኃይል ማን ብገጥመው ራሱ ደስ ነበር የሚለኝ። እድሉን ካገኘው እሄዳለሁ ብያለሁ። ኢትዮጵያ እናሸንፋታለን እናፈርሳታለን ይላሉ። ምን ታያለሽ አንቺ? አያፈርሷትም፣ አያፈርሷትም። ልጆቿ እያሉ እንዴት ነው የሚፈርሰው? አያፈርሷትም በጭራሽ። የኛ ልጆች እያሉ ለኢትዮጵያ እድልን እመኝላታለሁ። ወጣቶች ምን ታያቸዋለሽ? መከላከያ እንዲቀላቀሉ ልዩ ኃይል እንዲቀላቀሉ ሁሌ ነው የምነግራቸው። እነዚህ ምናምን ሲሉ ሂዱና ተቀላቀሉ፣ እስኪ ሂዱ በቃ የኛ ልጆች ብቻ እንዴት እነሱ ብቻ ሄደው እንዴት እናንተ ትቀራላችሁ? ሂዱ፣ ለእናት ሀገራችን ነው። እኔ መሄዳለሁ ነው የምላቸው። ሁሌ ነው የምናገር፣ በቃ ደህና ወጣት ከመጣ ከሀያ ዓመት በታች የመጣ ከመጣ ነው ሂዱ፣ መከላከያን ተቀላቀሉ፣ ልዩ ኃይል ተቀላቀሉ፣ ሂዱ ነው የምላቸው። ሁሉ እኔ እናገራለሁ፣ ሁሌ ነው የምናገር።
ከአመት በላይ ከሆነ ከ30 አመት በላይ ማ አይሄድ መስል ከ18 አመት በላይ ነው በላይ ነው ህጉ የሚፈቅደው ከ18 አመት በላይ ለሆነ ሁዱ ነው የሚፈቅደው እና ድሉ ስለተሰጠኝ በጣም ማመሰግን እኔ የወታደር ቤተሰብ በመሆኔ በጣም ድለኛ ነኝ ለሀገራችን ይሁን ለእናታችን በቃ ኢትዮጵያን የነካ አሉ ቆሰና ሳን የነካ እንትን ታለሷ መኖር የለበት አለናታችን መኖር እንችላለን ይሁን ለሚዋደቅ ለሀገራችን ብሎ አይደለም ይዋደቅ ሚደማ ሚሞት ሚሰዋ ለሀገሩ ሲል አይደለም ለኢትዮጵያ ለእናታችን ሲል አይደለም